ሰላም ጤና ይስጥልን የፈታ ዴሌ ሰዓቱ መረጃ ላይ እንገኛለን። ይመጥናሉ መደመጥ ይገባቸዋል ያልናቸውን ምራርጠን ይዘናል። በቅድሚያ ከመረጃው እናስተዋውቅ። ብፁዕ ቅዱስ አቡነ ማትያስ በወሳኝ የደህንነት ዋስትና ጉዳይ 4 ኪሎ ቤተ መንግስት ገብተው ከጠቅላይ ሚኒስትር አብይ አህመድ ጋር ጥብቅ ውይይት ሊያደርጉ መሆኑን አንድ የደረሰን መረጃ አመልክቷል። የደህንነት ስጋቱ ከወደ ትግራይ እየመጣ ነው። ምን ተፈጠረ የሚለውን በተመለከተ ዘርዘር አድርገን ይዘነዋል። በትግራይ በጦርነቱ የሞቱ አስክሬን ለማስወጣት 6000 ብር እየተጠየቀ ነው። ከሰሞኑ መርዶ እየተረዳ ሲሆን ቤተሰቦች በጦርነት የሞተባቸውን ልጅና ዘመድ አስክሬን ለማግኘት የሚጠየቁት ክፍያ ሌላ ግፍ ሆኖ ታይቷል። ጉዳዩን የሚመለከት መረጃ አለን። በኢትዮጵያ በአንድ ዓመት ብቻ በረሃብና ከረሃብ ጋር በተያያዘ በሽታ ከ200,000 በላይ ሰዎች መሞታቸውን የሚያመላክት አስደንጋጭ ጥናታዊ ሪፖርት ወጥቷል። የምንመለከተው ይሆናል። የአንዱ ክልል የሌላውን ክልል ተወላጅ ላይ ያለውን የመተማመን ደረጃ የሚያሳይ ጥናትም ወጥቷል። በኢትዮጵያ አንዱ ክልል የሌላ ክልል ተወላጅ ላይ ያለው እምነት 14 በመቶ ስለመሆኑ አነጋጋሪ ውጤት ተገኝቶበታል። ዝርዝሩን ከመረጃችን ይሰሙታል። የአርቲስት አጫሉ ባለቤት ለአጫሉ ፍትህ አልሰፈነችም አለች። የአጫሉን ግድያ የፈጸሙትን ታውቃላችሁ አውጡልን ስትል መንግስትን ጠይቃለች። በአርቲስቱ መታሰቢያና የሽልማት ስነ ስርዓት ላይ የተሰማውን መረጃ አክለናል። የታዋቂው ፓስተር ንብረት በሐራጅ ሊሸጥ ነው። ማን ነው? ጉዳዩ ለምን ትኩረት አገኘ? መልሱን ይዘናል። በቻናላችን የሚለቀቁ ዕለታዊ መረጃዎች ወደ እናንተ እንዲደርሱና ለሌሎችም ተደራሽ እንዲሆኑ ቻናላችንን ላይክ፣ ሼር እና ሰብስክራይብ ማድረጉን አይዘንጉ እያልን አሁን በቀጥታ ወደ ዝርዝር መረጃዎቻችን ውሰዳል። አቡነ ማትያስ ለደህንነት ዋስትና ቤተ መንግስት ሊገቡ ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር በተያያዘ በትግራይ የተፈጠረው ውስብስብ ሁኔታ የቤተ ክርስቲያኗን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ለጠቅላይ ሚኒስትር አብይ አህመድ የዋስትና ጥያቄ ለማንሳት ወደ ቤተ መንግስት ሊጓዙ ያደረጋቸው መሆኑን ከውስጥ አዋቂዎች የደረሰን መረጃ አመልክቷል። ነገሩ እንዲህ ነው። በትግራይ አዲስ ቤተ ክህነት ለመመስረት እየተደረገ ካለው እንቅስቃሴ ጋር በተያያዘ የለም ነገር እናብርድ፣ ቁጭ ብለን እንነጋገር፣ የቤተ ክርስቲያንንም አንድነት በእልህ እንዳናፈርሰው እንደ መንፈሳዊ አባቶችም እስቲ ቁጭ ብለን እንነጋገር የሚል ሀሳብ ከቅዱስ ሲኖዶሱ በኩል ይነሳል። ከወደ ትግራይ ያሉት አባቶች ደግሞ ይሄ ያለቀና የደቀቀ ጉዳይ ነው፣ እናንተ በጦርነቱ ወቅት ድጋፋችሁን በመስጠት ለትግራይ ጭፍጨፋ ይሁንታ ሰጥታችኋል፣ ከዚህ በኋላ ወደ ኋላ የምንመለስበት ሁኔታ አይኖርም ሲሉ ምላሻቸውን ደጋግመው ይሰጣሉ። ይሁንና ችግሩ የሚፈታው በእልህና በቁጣ ልዩነትን በማስፋትና በመራራቅ ሳይሆን በሰከነ መንገድ በሰለጠነ አስተሳሰብና ቀኖና ቤተ ክርስቲያንን መሰረት ባደረገ በግልጽ ውይይት መሆኑን በመገንዘብ የችግሩ መነሻዎችን አሁን ያሉበትን ደረጃና ወደፊት ሊደረግ የሚገባ የሚባሉ ነጥቦችን በመለየት በውይይት መፍታትና በመጨረሻ ጉዳዩን በእርቀ ሰላም ማጠቃለል እንደሚገባን በማብራራት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰላምና ስምምነት ኮሚቴ መግለጫ ይሰጣል። በዚህ ሂደት ውስጥ ከጠቅላይ ቤተ ክህነትና ከቅድስት ስላሴ መንፈሳዊ ኮሌጅ በትግራይ ያሉትን አጽናንቶ እና ከእነሱ ጋርም የሰላምና የፍቅርን ቋንቋ ተነጋግሮ በዚያውም እርዳታውን መስጠት የሚል ተወስኖ ይህንኑ ጉዳይ በተመለከተ ነገሩን ጫፍ የሚያደርስ አንድ ልዑክ ወደ መቀሌ ይዞ ይጓጓዝ በሚል በቤተ ክርስቲያኗ በኩል በአዲስ አበባ ልዑካን ቡድን ይቋቋማል። ይህ ልዑካን ቡድን 3 ጳጳሳትና 4 የተመረጡ ምዕመናን በአጠቃላይ 7 አባላትን ያቀፈ ሲሆን ይሄው የሰላምና የእርቅ ልዑካን ቡድን ወደ መቀሌ ለማምራት በትግራይ ከሚገኙ ጳጳሳት ጋር ግንኙነት ቢጀምርም በመሃል ግን ያልተጠበቁ ክስተቶች ይፈጠራሉ። ልዑካን ቡድኑ በጦርነቱ በደረሰው ጉዳት ለትግራይ ሕዝብ 21 ሚሊዮን ብር ከቤተ ክርስቲያኗ ወጪ የሆነ እርዳታ እንዲሰጥ እንዲሁም በመቀሌ የሚገኘው አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ የተወሰነ የፋይናንስ እገዛ እንዲያደርግም ኃላፊነት ይሰጠዋል። ይኸውም በአዲስ አበባና በመቀሌ ባሉት መንፈሳዊ አባቶች የጋራ የስልክ ምክክርና መቀራረብ መሃል የገቡት ፖለቲከኞች ከአዲስ አበባ የሚላከው ልዑካን ቡድን መቀሌ መግባት ቢችልም፣ ይሁንና የደህንነት ዋስትና ግን ጊዜያዊ መንግስቱ የማይሰጥ መሆኑን ይገልጻሉ። በዚህ ሂደት ውስጥ የድጋፍ ደብዳቤዎችን በማጻፍና የመቀሌውን አካል ለማግባባት ጥረት ቢደረግም አልሳካ ይላል። ከዚሁ ጋር በተያያዘ ይሄ ወደ መቀሌ እንዲያመር ኃላፊነቱ የተሰጠው የቤተ ክርስቲያኒቱ ልዑካን ቡድን ከዚህ የመቀሌ ዋስትና አንሰጣችሁም ጋር በተያያዘ የሰንበት ትምህርት ቤቶች አንድነት በጉዳዩ ላይ ትላንት ጠቅላይ ስራ አስኪያጁን አቡነ አብርሃምንና የቅዱስ ሲኖዶስ ዋና ጸሐፊውን በማነጋገር ማሳሰቡን ተከትሎ ጉዳዩ ጠበቅ ብሎ ይነሳል። ነገሩ ከረርም መረርም ብሎ በዛሬው የቋሚ ሲኖዶሱ ሳምንታዊ ስብሰባ ላይ አጀንዳ ተይዞለት እንዲነሳ ይደረጋል። በዚሁ የዛሬው የቋሚ ሲኖዶሱ ስብሰባ ላይ ተሰብሳቢዎቹ ወደ ትግራይ ሊላክ የነበረው ልዑካን ቡድን መቅረትን ተከትሎ ሰፊ ማብራሪያ ከተሰጠበትና ውይይትም ከተደረገበት በኋላ ጉዳዩን በቀጥታ ብፁዕ አቡነ ማትያስ እንዲይዙት እሳቸውም ወደ መቀሌ እንዲያመሩና በመንፈሳዊ አባትነታቸውም እንዲወያዩ
ሐሳብ የተሰጠ መሆኑን የታወቀው። በመረጃ ምንጮቻችን መሰረትም ከወደ ትግራይ ያሉት አባቶችም ከረር ያለ አቋም እንዲይዙ እንደዚሁም ከአዲስ አበባ ወደ መቀሌ ለሚጓዘው ልዑካን ቡድን የደህንነት ዋስትና አንሰጥም በማለት ነገሩን ከባድ አጣብቂኝ ውስጥ የከተተው የነጌታቸው ረዳ የጊዜያዊ አስተዳደር ሳይሆን በነ ደብረጽዮን በኩል ያለው የጀርባ ቡድን ነው። በነ ዶክተር ደብረጽዮን የሚመራው ቡድን የሸዋን ጳጳሳት አንፈልግም በማለት ጸጋይ በርሄ፣ ሮማን ገብረስላሴ የተባሉት ከአገር ውስጥ እንደዚሁም ከነ ስታሊንና አውስትራሊያ ከሚገኙ አባ ሰርቀ ብርሃን ወልደ ሳሙኤል ከተባሉ አንድ ቄስ ጋር በጋራ እየሰራ መሆኑን የታወቀው። ከዚሁ ጋር በተያያዘም እነ ደብረ ጽዮን የትግራይ ጳጳሳት በግላቸው ሐምሌ 9 አክሱም ላይ 10 ጳጳሳትን እንዲሾሙ ግፊት እያደረገ መሆኑን የታወቀው። ዛሬ በተካሄደው የቋሚ ሲኖዶሱ ሳምንታዊ ስብሰባ ላይ 7 አባላት ያሉት የሰላም ኮሚቴ ተወካይ ሆነው የገቡት አቡነ ፊሊጶስ ከአቅማችን በላይ ነው፣ እርሶ ይግቡበት፣ መንግስትም ትብብርና ድጋፍ ይስጥ ሲሉ ስለ ትግራይ ጉዳይ ለብፁዕ ቅዱስ አቡነ ማትያስ ጥያቄ ያቀረቡ መሆኑ ታውቋል። በዚህም ፓትርያርኩ 3 ሊቃነ ጳጳሳትንና የሰላም ልዑካኑን አስከትለው ወደ መቀሌ በመሄድ እዚያ ያሉትን የአራት አህጉረ ስብከት ሊቃነ ጳጳሳት እንዲያነጋግሩ መግባባት ላይ የተደረሰ መሆኑ የታወቀ ሲሆን የፖለቲከኞችን ጣልቃ ገብነት በመግታትና የደህንነት ዋስትና በማግኘት የሰላም ተልእኮን ለማሳካት ከእናት ቤተ ክርስቲያን ጋር መዋቅራዊ አንድነቱን ለመመለስ በሚቻልበት ሁኔታ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር በቤተ መንግስት እንዲወያዩም የሚደረግ መሆኑን የታወቀው። ከጠቅላይ ሚኒስትር አብይ አህመድ ጋር በሚኖረውም ውይይት ቅዱስ ፓትርያርኩ ዋስትና እንስጣችሁ መቀሌ ድርሽ እንዳትሉ በሚለው የመቀሌ ቡድን ላይ ውይይት እንዲያደርጉና ጠቅላይ ሚኒስትሩም ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር ተወያይተው መፍትሄ እንዲያፈላልጉ ለማድረግ ከሰሞኑ ወደ 4 ኪሎ የሚያመሩ መሆኑ ታውቋል። በቀጣይ መረጃችን በትግራይ በጦርነቱ የሞቱ አስክሬን ለማስወጣት 6000 ብር እየተጠየቀ ነው። በትግራይ ስብሰባ በተደረገ ቁጥር ልጆቻችን የታሉ የሚል ጥያቄ ለህወሓት አመራሮች ሲያቀርቡ የቆዩት ነዋሪዎች ከሰሞኑ ምላሽ ማግኘት መጀመራቸው ይታወሳል። ይህን ተከትሎ በትግራይ ለሁለት ዓመታት በዘለቀው የሰሜኑ ጦርነት ወቅት ህይወታቸው አልፎ በየቦታው የተቀበሩ የጦርነቱ ተሳታፊዎች አጽማቸውን ለማንሳት እንቅስቃሴ ተጀምሯል። እንቅስቃሴው ጦር ሜዳ በነበሩት ስፍራዎች ሁሉ ስለሚሆን ከትግራይ በተጨማሪ በአማራና አፋር ክልል ጭምር የትግራይ ተወላጆች አጽማቸው ይገኛል ተብሎ ይታመናል። በዚህ መሰረት አጽም አገኘን ያሉ ነዋሪዎች ከ6000 ብር በላይ ክፍያ እየጠየቁ መሆኑን የመረጃ ምንጩ አመላክቷል። ነዋሪዎቹ በጦርነቱ ወቅት ህይወታቸው አልፎ በተንቤን በረሃና ሌሎች የክልሉ አካባቢዎች የተቀበሩ ሰዎችን ከተቀበሩበት ቦታ አጽማቸውን በማውጣት ወደ ትውልድ ስፍራቸው ለመመለስ ከፍተኛ ክፍያ እየተጠየቅን ነው ሲሉ ነው ያማረሩት። ወላጆች የሞቱ ልጆቻቸውን አጽም ከተቀበሩበት አውጥቶ ለማምጣት 6000 ብር መክፈላቸው ልባቸውን ይበልጥ ሰብሮታል። ወላጆቹ ልጃቸው የት እንደተቀበሩ የሚያውቅ ሰው አስከትለው በመሄድ የልጃቸውን አጽም እንደሚያመጡም ተመላክቷል። የልጆቻቸውን አጽም ለማምጣት ወደ በረሃ ከሚሄዱ ወላጆች ክፍያ የሚጠይቁትም በህወሓት ስም የታጠቁ ኃይሎች ናቸው ተብሏል። ሰሞኑን የህወሓት የጦር አመራሮች በጦርነቱ ተሳትፎ ህይወታቸው ስላለፈ ሰዎች ከሰኔ 15 2015 ዓ.ም ጀምሮ መርዶን እናገራለን ከማለታቸው ጋር ተያይዞ ነዋሪዎቹ ልጆቻችን የት ናቸው በማለት እየጠየቁ ነውም ተብሏል። በጦርነቱ ተሳትፎ የሞቱ ሰዎችን በተመለከተ ይፋ የመርዶ ባይነገርም የህወሓት አመራሮች ቀስ በቀስ ነዋሪዎቹ እንዲሰሙ እያደረጉ መሆኑ ተገልጿል። ከአንድ ቤተሰብ እስከ 3 ሰዎች በጦርነቱ ምክንያት ሞተዋል የተባለ ሲሆን በአማራና አፋር ክልሎች የተቀበሩ የጦርነቱ ተሳታፊዎችን አጽም ለመመለስ የሟች ቤተሰቦች በክልሎች ወሰን የሚገኙ የጸጥታ አካላትን ፍቃድ እየጠየቁ መሆኑ ተጠቅሷል። በጦርነቱ ተሳትፎ በህይወት የተረፉ ሰዎች በጦርነቱ ህይወታቸው ያለፈ ሰዎች የተቀበሩበትን ቦታ ለሟች ቤተሰቦች ጥቆማ እንደሚሰጡም ነው የተገለጸው። በተጨማሪም የት እንደቆዩ ሳይታወቅ በቅርቡ ወደ መቀሌ የመጡ ታጣቂዎች መኖራቸውን የጠቆሙት ነዋሪዎቹ ልጆቻችን እነዚህ ውስጥ ይኖሩ ይሆን ብለው ማረጋገጥ የሚፈልጉ ወላጆች እንደማይፈቀድላቸው ተናግረዋል። ነዋሪዎች ስብሰባዎች በተደረጉ ቁጥር ልጆቻችን የታሉ የሚል ጥያቄ የሚያነሱ ቢሆንም ምላሽ ካለማግኘታቸው ባለፈ የህወሓት አመራሮች በጦርነቱ ስለሞቱ ሰዎች እንናገራለን ያሉትን መርዶ እየጠበቁ ነው ተብሏል። በፌዴራል መንግስቱና በህወሓት መካከል ለሁለት ዓመት በዘለቀው የሰሜኑ ጦርነት ከግማሽ ሚሊዮን በላይ ሰዎች ህይወት መጥፋቱ ይነገራል። በተያያዘ መረጃ የትግራይ ተወላጆች በአውሮፓ ህብረት ጽህፈት ቤት ፊት ለፊት ሰልፍ አድርገዋል። የትግራይ ተወላጆች በዛሬው ዕለት በብራስልስ የአውሮፓ ህብረት ጽህፈት ቤት ፊት ለፊት የተቃውሞ ሰልፍ አደረጉ። ሰልፈኞቹ በትግራይ ለተፈጸመው የዘር ማጥፋት ተጠያቂ ማን ነው? የፕሪቶሪያው ስምምነት ሳይሸራረፍ አንድ በአንድ ይተግበር፣ በዓለም አቀፉ ማህበረሰብ በኩል የፖለቲካ ክህደት እየተፈጸመብን ነው ሲሉ ተቃውሟቸውን አሰምተዋል። ሰልፈኞቹ በአውሮፓ ህብረት ጽህፈት ቤት ፊት ለፊት ተሰባስበው ጥያቄዎቻቸውን ያቅርቡ እንጂ የሚመለከተው አካል ወጥቶ ያነጋገረበት ሁኔታ አልታየም። ወደ ቀጣይ መረጃችን ስናልፍ በኢትዮጵያ በአንድ ዓመት ብቻ 200,000 ሰዎች በረሃብ ሞቱ።
በኢትዮጵያ በአንድ ዓመት ብቻ በረሃብና ከረሃብ ጋር ተያይዞ ከሚከሰቱ በሽታዎች ከ200,000 በላይ ሰዎች ሕይወታቸው ማለፉን የሚያመላክት ጥናታዊ ሪፖርት ወጥቷል። ሪፖርቱ የተሰራው በፈረንጆች 2022 ዓመት ብቻ ሲሆን በዚህ ሪፖርት መሰረት በኢትዮጵያ በረሃብና ተያያዥ በሽታዎች የሚሞቱ ሰዎች ቁጥር በየዓመቱ እየጨመረ መጥቷል። ዓለም አቀፍ ድርጅቶች ለእርዳታ የሚልኩት እህል ለግል ጥቅም ሲውልና በገበያ ላይ ሲሸጥ አረጋግጠናል በሚል የሰብአዊ እርዳታ መቋረጡም በዚህ ወቅት በረሃብና በበሽታ ለሞቱ ሰዎች እንደ ዋና ምክንያት ተጠቅሷል። እንዲሁም በዚህ ዓመት በተፈጠሩ ግጭቶች የተገደሉ ሰዎች ቁጥር ከ100,000 በላይ መሆኑን ግሎባል ፒስ ኢንዴክስ በድረገጹ ማስነበቡ ይታወሳል። ከሰሃራ በታች ባሉ የአፍሪካ ሀገራት የእርስ በርስ ግጭት ከምንጊዜውም በላይ መባባሱ የተገለጸ ሲሆን ከዚሁ ጋር ተያይዞ ቁጥራቸው ከፍተኛ የሆኑ ታጣቂዎችና ንጹሐን መገደላቸውም ተመላክቷል። እንደ አጠቃላይ በዓለም አቀፍ ደረጃ በ79 ሀገራት ላይ በተደረገ ጥናት መሰረት ከግጭት ጋር በተያያዘ የሚሞቱ ሰዎች ቁጥር ካለፈው ዓመት ጋር ሲነጻጸር 96% መጨመሩ ነው የተገለጸው። ከዚሁ ጋር በተያያዘ በሩሲያና በዩክሬን መካከል ሲደረግ በነበረው ውጊያ ከ83,000 በላይ ዩክሬናውያን ሕይወታቸው ማለፉንና በርካታ የአገሪቱ ዜጎች ደግሞ ለስደት መዳረጋቸውም ተጠቅሷል። ወደ ቀጣይ መረጃለን። የአንዱ ክልል የሌላውን ክልል ተወላጅ የሚመለከትበትን መንገድ ያጠና ጥናት አነጋጋሪ ውጤት አወጣ። በሶስት ክልሎች ሲዳማ፣ ደቡብ፣ ደቡብ ምዕራብ ኢትዮጵያ በተደረገ የሰላም ልኬት የናሙና ጥናት የክልሎቹ ተወላጆች በሌላ ክልል ተወላጆች ላይ ያላቸው እምነት 14% ብቻ መሆኑ ተጠቁሟል። የክልሎቹ ጎሳዎች ወይም ተወላጆች እርስ በርስ ያላቸው እምነት 48% ብቻ ነው ተብሏል። በሶስቱም ክልሎች 801 ሰዎችን፣ 101 የቀበሌ አስተዳደሮችንና 101 የአገር ሽማግሌዎችን በናሙናነት ተወስደዋል። ጥናቱ እንዲካሄድ ያደረጉት የሰላም ሚኒስቴር ከኢንተርፒስ በጋራ ሆኖ ነው። በዚሁ ጥናት የኢትዮጵያ ሰላም ጥናት ልኬት ወይም ፒስ ኢንዴክስ በሶስቱ ክልሎች ከ10 6.7 እንደሆነ ተመላክቷል። በግለሰብ፣ በቤተሰብ፣ በህብረተሰብና በወሰን መካከል ያለው የሰላም ልኬት ውጤት ይለያያል ተብሏል። ጥናቱን ያቀረቡት ተመራማሪ ሙሉ ተካ መለኪያው ከ0 እስከ 10 ነው። በግለሰቦች ውስጥ ያለው ሰላም 8.1 ነው። በቤተሰብ ጋር 7.1 ነው። ማህበረሰብ ጋር 6.3 ነው። በአካባቢ ድንበሮች 5.4 ነው ብለዋል። እነዚህ ሶስቱ ክልሎች በአንጻራዊነት ሰላማዊ ነበሩና ሆነው የቆዩ ክልሎች ናቸው። ነጥባቸው ግን ትልቅ አይደለም ሲሉ ተናግረዋል። ይህ አሁን የተመዘገበው ውጤት የአንድ ችግር አመላካች ነው ያሉ ሲሆን የጥናቱ አንድምታ አሁን መተንተን አይቻልም፣ መጠንቀቅ አለብን። ከዚህ አንድምታውንና ድምዳሜውን መስጠት አስቸጋሪ ነው። ይሄ ጥናት መነሻ ነው ብለዋል። በሶስቱ ክልሎች የሚገኙ የህብረተሰብ ክፍሎች በሌላው ጎሳ ላይ ያላቸው እምነት 14%፣ በሌላ ሃይማኖት ላይ ያላቸው እምነት 14% እና በሌሎች ክልሎች ላይ ያላቸው እምነት 13% ብቻ መሆኑን ጥናቱ አመልክቷል። የሰላም ሚኒስትር ብናልፍ አንዷለም በበኩላቸው እንዲህ አይነት ጥናት በሁሉም ክልሎች ተጠንቶ ለህዝብ ይፋ ይደረጋል ያሉ ሲሆን እንዲህ አይነት ጥናት መደረጉ ችግሮችን በግምት ከመለየት ይልቅ ሳይንሳዊ በሆነ መንገድ በመለየት መፍትሄ ለመስጠት ይረዳል ሲሉ አሳውቀዋል። ወደ ቀጣይ መረጃችን ስናልፍ የአርቲስት አጫሉ ባለቤት ለአጫሉ ፍትህ አልሰፈነችም አለች። ትላንት በአርቲስት አጫሉ እንዴሳ ፋውንዴሽን አዘጋጅነት የአርቲስት አጫሉ እንዴሳ የተሰዋበት ዝክርና የአጫሉ አዋርድ ተካሂዷል። በዚሁ ዝግጅት ላይ አርቲስት አጫሉ ባለቤትና የአጫሉ ፋውንዴሽን ቦርድ ሰብሳቢ ወይዘሮ ፋንቱ ደምሴ ንግግር ያደረገች ሲሆን በንግግሯም ከባለቤቷ ግድያ ጋር በተያያዘ ዛሬም ድረስ ፍትህ እንዳልተገኘ በመግለጽ ቅሬታ አቅርባለች። ወይዘሮ ፋንቱ አንተ ከተለየን ጊዜ ጀምሮ ለ3 ዓመታት ያህል የአንተን እውነታ ወይም የአንተን ፍትህ አላየውም ብላለች። በአካል ጥለህን ከሄድክ ጀምሮ እኔና ልጆቻችን ያላንተ ሀሳብ፣ ናፍቆትና ፍቅር በስተቀር እውነትንና የሰውን ደም በምትመጣው አገር ላይ የኖርን ይሄው 3 ዓመታትን አስቆጥረናል ስትል በሐዘን ስሜት ተናግራለች። ወይዘሮ ፋንቱ በአርቲስት አጫሉ ሞት ጋር በተያያዘ ተጠርጥራ በሕግ ቁጥጥር ስር ከዋለች በኋላ ነፃ የተለቀቀችው ሴት ላይ ያላትን ቅሬታ አሰምታለች። በተጨማሪም መንግስትም ሆነ ሌላው አካላት የአጫሉን ግድያ የፈጸሙትን ታውቃላችሁ፣ አውጡልን ስትል ጠይቃለች። አሁንም ወደፊትም ከፈጣሪ በታች የአንተ እውነት የገደሉህ ያስገደሉህንና ከአንተ ጋር የነበረችው ልጅ ጋር ነው ያለው። ለእኔ ማንም ንጹህ አይደለም ብላለች። ወይዘሮ ፋንቱ በአጫሉ ግድያ እጃቸው ያለበት ብዙ መሆናቸውን በመግለጽ እውነታውን አውጡልኝ ስትል ጥሪ አቅርባለች። ለአጫሉ ፍትህ አልሰፈነችም ያለችው ወይዘሮ ፋንቱ የእሱ እውነታ አለመውጣቱን ሁላችሁም ታውቃላችሁ፣ በሃይማኖታችሁ ጸልዩልን ብላለች። በመጨረሻው መረጃችን የታዋቂው ፓስተር ንብረት በሐራጅ ሊሸጥ ነው። በአገልጋዩ ናታን አክሊሉ ስም በተመዘገቡ ንብረቶች ላይ የሐራጅ ማስታወቂያ ወጣ። በአገልጋዩ ናታን አክሊሉ ስም በተመዘገበ ንብረት ላይ የሐራጅ ማስታወቂያ ያወጣው ንብ ኢንተርናሽናል ባንክ ነው።
ባንኩ ሰኔ 13 ቀን 2015 ዓ.ም ምረት በአዲስ ዘመን ጋዜጣ ላይ ባወጣው የሐራጅ ማስታወቂያ በአገልጋይ ዮናታን አክሊሉ ስም የተመዘገቡ ንብረቶች በሐራጅ እንደሚሸጡ አስታውቋል። በዚህ መሰረት በዮናታን ስም የተመዘገበ ሐዋሳ ከተማ ላይ የሚገኝ 400 ካሬ ሜትር ይዞታ ያለው ባለ 3 ወለል መኖሪያ ቤት አንደኛው ሲሆን በ22 ሚሊዮን ብር የሐራጅ መነሻ መሸጫ ዋጋ ተቀምጦለታል። እንዲሁም በዮናታን አክሊሉ አንጀሎ ዜብራ ግሪል ኃላፊነቱ የተወሰነ የግል ማህበር የተመዘገበ ሐዋሳ ከተማ ምስራቅ ክፍለ ከተማ የሚገኝ 1271 ካሬ ሜትር ላይ ያረፈ ህንፃ ሌላኛው በሐራጅ እንዲሸጥ ጨረታ የወጣበት ሲሆን 30 ሚሊዮን ብር የሐራጅ መነሻ ብር ተቀምጦለታል። ሌላኛው በሐራጅ እንዲሸጥ ጨረታ የወጣበት ደግሞ በዮናታን አክሊሉ አንጀሎ ዜብራ ግሪል ኃላፊነቱ የተወሰነ የግል ማህበር የተመዘገበ በአዲስ አበባ ከተማ ቦሌ ክፍለ ከተማ የሚገኝ በካርታ ቁጥር የተመዘገበ 500 ካሬ ሜትር ይዞታ ያለው መኖሪያ ቤት የሚገኝበታል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።